ሚስቶችን ደስታኛ የማድረግ 10 አውነቶች ተፈንቶ ተግባሩ ቀርቶብህ እንደው እነቱን እንኳን አንበበ ብትረዳ ምን አለበት? ተከሸን ከምደኛ ጣም ከምደኛ ተከሸን ከበደ ነገር አለ። የማይፈልጉት ሰው እየመጣ ይሆነ። እንዴት ዋላችሁ? እንዴት ዋላችሁ? አነሽም ለከብለሻ ደኖክ እንዴት ነው? ምን ነው ግድግዳው ላይ ጥቅስ ረስተ ነው የምትመለስ? አይ ጥቅሱን እንኳን ትቻለሁ አባ። ከፍትፍቱ ፊቱ ሚላውን ጥቅስ ላንተ ትቻለሁ ተጠቀምበት። ታዲያ ምን እግር ጣለ? ምሳ ልሰራ ብዬ እንትን ሽንኩርት ለከትፍስን መክተፍ ያለ ከየለኝም ለሌላ ጊዜ አላስቸግርም ለዛሬ ብቻ። አረ እኔ እናት መክተፊያ ሞልቷል። አሰግ እስቲ መክተፊያ ተነሽና ስጭ። እሺ አሰገድ እንትን በዛው ቢላዋ እንትን የኔ ዶልዱ ማለት አሰገድ በዛው እንትን ሽንኩርትም የኔ አብጥላ አሰገድ አሰገድ ዘይት የኔ ረግቷል አሰገድ እንትን ብረድስት ይሄ ትልቁ ሰታቴው አይደለም መካከለኛው እንትን የኔ ተቀዶ እያፈሰሰ ነው። ኮሽናው ነቅላታ ወስዶ ሌላስ ምን ቀራለሽ? አስቸገርኩ እንዴ? ያሰገድ ካላስ ቸገርኩ እ ሽሮና በርበሬ ያው በዛው እንጀራና ጨው ብታረጊበት እንዳትመላለሽ። ይሄን ሁሉ ተሸክመ ልትሄድ ነው? በዛ አይደለማ። ታዲያ ምን ይሻላል? እዚሁ ላብሰለው እንዴ? ይሰጥላል እንዴ? ያው ለመለማመድ ነው። ታዲያ በኔ እህልና ዘይት ነው እንዴ የምትለማመደው? ታዲያ ምን ተሻለ? በቃ ለምን አሴ አታበስለው? ሸልማሴ ያው ለቁጣባም እንዲሆን። አረ ይሻላል። እማ አባ በቃ ዛሬ ምሳ በኔ ናችሁ። እዚሁ እንቋለሁ። ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ ዓለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። አባ እነዛ ልጆች የምርቃ ተሸክመው ብር እየሰሩ ነው? ጎበዞች ናቸው አይደለ? አው ግን ነገሮች ቢመቻቹላቸው እንደናንተ ትምህርት ቤት መዋል የነበረባቸው ልጆች ናቸው። ምን ይደረግ? በዚህ እድሜያቸው ለራሳቸው ወላጆች እንዲሆኑ ተገደዋል። አንደኛው ልጅማ እኮ በጣም ትንሽ ልጅ ነው። በጣም ምን ታረጉታላችሁ እንግዲህ? ሁሉም ደልቶት አይኖር ወይ? መጣ አባ ቸኮሌት አገዛለንም? ወቅት ብላችሁ እንጂ ቸኮሌት ትበላላችሁ ብዬ አይደለም ከቤት ያመጣኋችሁ። አርፋችሁ ባይናችሁ እየበላችሁ ሳድግና ስራ ሲይዝ ይሄን ገዝቼ እበላለሁ እያላችሁ መጎምጀት። መጎምጀት እኮ ጥሩ ነገር ነው፣ ለስራ ያነሳሳል። ግልጽ ነው አይደለም? ግልጽ ነው። ከፍዬ ልምጣ። በሰንዴነ እሳት ሆኗል እኮ እሳት።
وي ይቅርታ ማሜ ሰላምታ አንሳል መልስ ወደ ማማረር ገባው እንዴ ነ ሰላም ነ አለ አለ እንዴ ያ ሄኖክ ነው እንዴ አንተ እንዴ ትልቅ ልጅ ሆነዋል በጣም በጣም አጠገብ ያለችው እህቱ ናት አንተ አታቃተም የኔ ትባላለች አራት ጥፋ በሴ እንዴ እኛ እኮ ደንበኛ ሲጠፋ በጣም ነው የሚደብረን ወድጄ ነው የምጠፋው ዋጋው እኮ ነው የሚያጠፋኝ እንዴ ምን እናደርግ ብለን ኑሮ ሁላችንም ላይ ተወደደ ጋሪ ሙሉቃ ገስተን እየገፋን እንዳልወጣን ይሄው ዛሬ ፌስታል እንኳን የማያስፈልገው ቃ መግዛት ደረጃ ላይ ወረደ በስ ያሁንም እኮ ደስ እንዲል ከፈለክ ጋሪ መጠቀም ትችላለህ ደስ እንዲል ደስ እንዲል ዋጋውን አቀንስልኝ ምን ጋሪ ምን ያረግልኛል ግን እኮ እውነቴ ነው ለምን በጋሪ እየገፋሁት አልወጣም እንዴ ይሄንንም እኮ ሆነ እኔ የገዛሁት አይደል እንዴ አዎ ያስ ቁረጥ ነው እንጣል እየገፋሁት ወጣለሁ ማን እንደስ ይበልጥ ሩቴ ወይ መሲ ሩቴ ትልቁ ሀብት ጊዜ ነው አይደል እንዴት ማለት ለምሳሌ አሁን አንቺ ገንዘብ ቢጠፋብሽ ሰርተሽ መልሰሽ ታገኛለሽ አይደል ጊዜ ቢጠፋብሽ ከየት መልሰሽ ታገኛለሽ እሱማ ልክ ነው በሲ አዎ ለፕሮግራሜ ቁጥሩ ሐሳብ መጥቶልኝ ነው ለምሳሌ ይኸውልሽ ለምሳሌ አንዳንድ መስሪያ ቤት ትሄጃለሽ ጉዳይ ለማስፈጸም እና አንዳንዱ ባለጌ ጉቦ ይጠይቅሻል ገንዘብ አይደለም አንዳንድ ቦታ ደግሞ በዝረክርክ ባለመዘመንና በስንፍና ግዜሽን ያባክኑና ግዜሽን ይበሉብሻል ቆይ አንቺ ይበልጥ የሚያናድድሽ የቱ ነው በጉቦ ገንዘብሽን የሚበላብሽ ነው ወይስ በስንፍና ግዜሽን የሚበላብሽ እኔ በስ ምን ያገናኘዋል በስንፍና ግዜን የሚበላብኝ ነው እንጂ በቃ አየሽ እኔም እንደዚህ ነው ያልኩት ቻሪፍ ሐሳብ ናት አይ ምን መሰለሽ ሩቴ ለምነትን እኛ ካልተዋጋነው እኮ ማንንም አይዋጋው እቺ ሀገር ማን አላት ሩቴ ሁለቱም ሌቦች ናቸው በስዬ አ ሌቦች ናቸው ሌቦች ናቸው አሁን እኮ የግዜ ሌባና አስቀድም እንጂ ቀስ ብለን የጉቦን ቀስ ብለን ደሞ እንመጣበታለን እቺም አንዳንድ ጊዜ ሲመጣለ ጀግና ነህ እኮ በስዬ እንቺ ጀመረሽ ይውልሽ አንዳንዴ ሲመጣለ ኬት ነው የሚመጣልኝ ይውልሽ እኔ እኮ ሌላው እንዲታይ ራሴን ደርዘዝ ስለማረግ ነው እንጂ ጀግንነቴ ማይታወቀ ነገር ነው ይሩቴ ታይ እንጂ በስዬ ማን ነው አንዱ ሌባ ይሆናል ማን ነው? አገሩን የሞላው እንዴ? ማን ነው? ምን ነው ቀረሰው እንዴ? አይ ሌላ ጉዳይ ነው። ነው እሺ ግባ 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 በር ላይ አትቆም። እንዴ? ማሜ እንዴ ነህ? ሰላም ነው እንዴ? እሺ ደህና ነን። ምን ነው ሌላ ጊዜ እኛ ነበር አንተ ጋር ምን መጣው? ዛሬ ምን ግርጣለ በሰላም ነው? አይ በሰላም ነው። ቁጭ እንበል። በሉ እሺ። እሺ አርፍ አርፍ በል። ምንድን ነው ገንዘብ ቆጥሬ ነው የሰጠው አይደል አሳሳትኩ እንዴ አይ እንደሱ አይደለም ታዲያ ምን ነው ችግር አለ እንደውም ይቅር ደስ አይልም እንደውም ይቅር ምን አዎ መቼስ አብረን ኖረናል አይደል ምንድነው እሱ ማሜ ምንድነው ችግር አለ ግድ የለም ይቅር አይ ለምን ለምን ትሄዳለህ ቁጭ በል ምንድነው እሱ ምንድነው ማሜ ንገረን ሰላም ነው እሺ ዛሬ ማለት ቀደም እናንተ ከመጣችሁ በኋላ አዲስ ያስገቧቸው ቸኮሌቶች በሙሉ ጠፍተዋል ጠፍተዋል ስትል እናንተ ከመጣችሁ በኋላ ቦታው ላይ አልነበሩም የት ሄዱ ቆይ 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 በስ እናንተ አልገባ ቆይ ማሜ አሁን አንተ ይያልክ ያለው ቸኮሌቱን ሰርቃቸዋል ነው ነው እንዴ ሄሩቴን ሰርቃቸዋል ማለት አልፈለኩም እነታው ግን እንደዛ ነው እንዴት ማን ነው የሰረቀው እኛ እኔ ማለት ልጆቹ በጭራሽ በጭራሽ እንደዚህ ያደርጉ አርገውታል በሲ ልጆቹ ናቸው የሰረቁት አራታው እኛ እኮ ልጆቻችንን በስነ ስርዓት በስነ ምግባር ያሳደግን ሰዎች ነን እኮ በጭራሽ እንዲህ አይነት ነገር አያደርጉ እንኳን የሰው ንብረት አልፎ ሊሰርቁ ቀርቶ ያንተን ቸኮሌት በምግብ እንኳን ለምነን ነው ብሉ ምን እላቸው እኔም እንደዛ በያስብየ ነበር ግን አርገውታል በሲ እንዴ ማሜ ምን ይያልክ ነው ማለት ሄኖክና የኔ ልጆች ቸኮሌት ሰርቀዋል ብለ ጠርጥረ ነው አዎ በፍጹም እንዲህ ያረጉም አትሳሳት ይሉ እኔ ባስር ጣት ይፈርምልሃለሁ ከፈለክ በግሬ ጭምር ፈርምልሃለሁ እንዲያደርጉ እርግጠኛ ነህ እርግጠኞች ነን ምን ነካማሚ እርግጠኛ ምን ልትሆን ነው ልቀርጸ ነው እንካ ምንድነው የደህንነት ካሜራ ነው ተመልከቱ ምንድነው ይሄ ልጅ የተለቀ ሰውዬ ምንድነው ሰውዬው የሚያስሚሰራው
አታዩም ትልቁ ሰውዬ በአፍንጫውን እየጎረጎረ እጭ ምን ነው ትልቁ ሰው ሲሉ ማንም አያየኝም ብሎ እኮ ነው እንዴት አይነት ወራዳ ነው እናት ቁሻሻ ይቅርታ በሲ አጎቴ ነው መጥፎ ልማድ ነው ኦ ሄ ያንተ አጎት ነው አጎቴ ነው ይሁን የሚመሳሰል ነገር አላችሁ ጣታቸውን ተለቅ ተለቅ ያለ ነው ቆንጆ ተቀላሉ ያለ ነው ቆንጆ ቆንጆ አጎት ነው ያለ ማለት የሚቀጥለውን ቪዲዮ ይሁን እሺ አየናቸው እነዚህ ቆማል እኮ እዚሁ ተገቡ አህ ታዲያ ይቁማ ታዲያ እና ምን አረጉ ታዲያ ይቆማል እኮ ቸኮሌት አጠገብ እንዴ እንዴ በስ እየታለ ታለ ቸኮሌቱን ሲያነሳው ያንሳ ታዲያ ዋጋው ላይ ይሆናል እንዴ ይሄው ይሄው ኪሱስ ከተተው ጎሸኔ ተቆጭው አንቺ ትሻለሽ እንዴ ታያታለ ስትከላከልለት ሰው ያያየችለት እኮ ነው እኔ ነው አኔ እኮ በዚህ በኩልኝ እኔ ነው መሸፈነው ማለት ነው የኔ አንቺም ይሄው ይሄው ጭራሽ እሷ ኪሱ ሲከታዋል ይሄ ሩቴን ያልመሰለኝ ይሄው ኪሱ ሲከታ ነው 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 ይሄውልሽ ይሄ ባኒሜሽን ቆርጣውት ሊሆን ይችላል እንጂ ወይ ከተውበት ሊሆን ይችላል እንጂ ይሄ እስኪ ምን እንደሆነ ምትለው ያያየና አይደል እንዴ ደታ ያለ ኪሳቸው ሲሞሉ ቸኮሌት ስልክ ያንተ ነው ላንዶ ላጅ ልጅህ ሌባ ነው እንደመባል የሚያሳፍር ነገር የለም እነቴን ነው ማለት በጠላተ አይድረስ ማሚኮ በቅርብ ምናቀው ሰው ባይሆን ኖር ውርደቱን ማሰብ ነው ያው የቸኮሌቱን ብር እንደሚከፈለውና ሱም ያው ለሰፈር ሰዎችም ለማንም እንዳይናገር ተማምለን አስመለ ነው ተለያየ አረንዶም ከውርደት ተርፈናል ልጆቹ ግን አይተርፉም ሰውዬው ምሳ ንውጣ በልቻለሁ እናንተ ብሉ ንውጣ ምግብ እንብላ በልቻለሁ ጋይስ ምሳኑጣ በልተናል አልሚ ዳቦ ቆሎ አልሚ ምርቶች የጥራት ለህቀት ይምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ IV ግሉኮስ እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ አዲስ አበባ ባለን ቅርንጫፍ እናማከራለን ግሎባል ቫይታሊቲ ክሊኒክ ይሩት ይሁሉ ቸኮሌት አሁን እኛ ወላጆች ነን በስዬ አአ ይሩቴ እንዴ ብለሽ ራስሽ እንዳትወቅሽ እኛ ምንም ያጠፋነው ነገር የለም ማድረግ የሚገባንን ሁሉ አድርገናል አሁን እኮ እነሱ ኃላፊነት መውሰድ የሚችሉበት እድሜ ላይ ነው ያሉት አይደል አዎ ልክ እኛ አይደለንም ጥፋተኞቹ የሚገርሙ ልጆች ናቸው ቤት ሁሉ እኮ ቸኮሌት ቸኮሌት ነው የሚለው እንዴ እንዴ ምን ቀልዳለሁ አፍረት እንኳን እኮ አይሰማቸውም ልጣጩን አታይም በልተው አልጋቸው ስር ደብቀው ጎዝጉዘው ተኝተውበታል እኮ ምን ማድረግ ነው ይሻለሽ እንደው ነኝን አይቻልም እንደው ወጭ ያለው እንጂ ግዞት ሳይቤሪያ ነበር መላክ ሳይቤሪያ ከላይቤሪያ ጋር እንዳይም ታታብሽ ሩቲ እ ሳይቤሪያ ለግዞት እኮ ነው በጣም ብርድ ሲሄድ ማትቀልድ እንጂ እንዴ እኮ ቁም ነገር ነገር ነው እሺ ምን እናርክ ወይን እንዳንቆጣቸው እንዳንገርፋቸው ደሞ ለይዟቸው በዛው ለምዶባቸው ቢቀርስ አስቸጋሪ እድሜ ላይ ኮን ያሉት መጠንቀቅ አለብን እጂ እነኚህንም አስለማመጣ ልገኝ ሙልጭ አርገ ነው መቃጣቸው ሙልጭ አርገ አሳይሻሉ ልክ ነው ማስገባቸው በሳማ ነው መለበልባቸው እሱ ነገር አለ እንዴ በስዬ ጠፍቷል አይደል ይሄ ክላይሜት ቼንጅ አጥፍቶታል አይኑ ጥፋና ሳማ ከጠፋ በኋላ ኮ ነው ትውልዱ የተበላሸው ሰላም አላችሁ ሙሌ ሙሌ
هيروتي أنت نقدر لاس تجراش ونبر أنت بنا يا فلو جبنه يا فصل جبنه ما شاء يا ولو صد غير أما سجن على دم تجس غرة بيت بين أوركو سوته شجره مودي وين سما يفند ميجين ثقالة سما هي ميكاتلو سما يقول لي يا ماشو تولد أفن تحسس وين بقى عتكية يتنكفك بوتين لا مسألة وده في تمول دولي جبيات أخا بملكة أشلا لبيكو بمسألة أنت جناسة تاجواسة تولدنا ولج بس أم مسألة مغرف متحسبو باك سامح أنت أوسعني مولي لا من قطعي لما أنا أجبا أوسعني الله أوسعني جلال ويهروتي أنت بنا ونصافا لقام فلو دوكيتو على كوبينيا دوكيتي نورش يا وزاكو مريم ستالو ست انت ما جيش اتعن يافنج ما جيش نورش تزو على ست وي شي انت نس سني بكوبا ياسون كو طعموني يا بلاش ست منو قرالش انت قرالش انت عند نطل سيني كمسلم تنركبو تالو ستو دي ያን ሁሉ ተሸክመል ተይድ ነው እንዴ? ይከብዳል አይደል? እኔ እኮ የዚች ስቶቫን አጠቃቀሟን በደንብ ሰለማላቀው እንጂ ዚዋፍልቼ ተጨረስ ይሻለኝ ነበር። ሙሌ ቁጭ በል እና ያፈላልሃለሁ ችግር የለም። አመሰግናለሁ። በሴ ዛሬ ቡና በኔ ነው። ይከብ ቁጭ በል እሺ ቀላል አቀጥላል እንዴ? በእንከበካቤና በጥንቃቄ ሲያድግኩ እንደዚህ ነው። ግን ለምንድን ነው ፈለጋችሁ? ሙሉ ቀን አሁን ይሄ አይመለከተን ቡናን ጠጣና ሄድ ጉዳይ አለን። ምንድን ነው ጉዳዩ? ምን ያገባሃል? ቡናን ጠጣና ሄድ አልኩ። ሶስተኛ ሰላከተም? አታናደኝ እንግዲህ። እሺ ምን እኔ እኮ ቤት ያፍልክ መጠጣ ታቆቶኝ አይደለም እኔ ላቀመሳችሁ ብዬ ነው። እንደሌላ ነገር አይ ሌማ በስዬ ላመሉ ዳቦ ይልሳል የሚለው ተረት ምን ማለት እንደሆነ ታውቃላችሁ? እናንተ ልኮ ነው ወይኔ ጉዳችን አውቀዋል አውቀዋል እንዴት ያቆቻሉ እኔ ምን አውቃለሁ ብቻ አውቀዋል ወይኔ ቸኮሌት የለም አለቀልን አውቀዋል ጉዳችን ፈላ ወይኔ ጉዴ ሳሞለኛ ነው እንዴ ሳሞለኛ ነው ሄኖክ ምን አለ ቸኮሌቱ ባያምር ምን አላቁም ብለሽ ብታስቆሚኝ ሻው ምን ልናርግ ነው እኔ እኔ ያየ በዛ ሳማ አልገረፍም ቀስ ብዬ የሮት ቆጣለሁ እኔ ሄጂ ግራቸው ስሩ ድቂ ቅርታ ጠይቃለሁ አሬ ቸኮሌት ምላ ጋሬ ቸኮሌት ነው ይዛሪም ብቻ አይደለም እንጂ ድጋሚ እንዲ ቸኮሌት አድርጋል ድርሱ አንሰርቅ ድጋሚ ማሽ ይቅርታ ጠይቅ እሺ ሄሩት ተቃጠልኩልሽ በስ ያሁን እንደሚያቃጥል አንዴ አየሁ አይደል ለምን አታስቀምጠው እናትሽን አሁን በዚህ ተገርፎ ይድናሉ እንዴ ብትገርፋቸው ማለት ነው እኔ እኮ ልታስፈራራበት መስሎኛል አሀ መጣችሁ ጥፋት አጥፍተናል ይቅርታ ልንጠይቃችሁ ነው የመጣነው አዎ አሁን ሁለታችሁም ተቀመጡ ቁጭ ቁጭ እንዴ ሳሞስ በስ ያንድ ጊዜ ዞር አድርገን ወዴት ነው ዞር የሚለው ይሄንማ ካሁን ሁሉ መዱት ልጄ ማለት ነው ልጃችን ነው ይሄ አባለብልቤ ይባላል ከዚህ በኋላ አብሮ ነው የሚኖረው ተንከባክቤ አሳድገዋለሁ ቁጭ የኔ አምልጪ የኔ አምልጪ አሄራክ እንዴ ነጭ በስ አምልጪ እንደው ከቦ ተካላ ካልደ ያጆንቺ ደሞ እንዴ ደሞ በስ እንዳመልጡ ልጅ አምልጪ ዲህ ሄኖክ
የሙሉ ቀን መውጣት ነው ይሄን ቤት እንደው ጭር ያደረገው? እንዲህ ያለ ሰላም እና ጸጥታ ተሰምቶኝ አያውቅም። ሳንቲም እንኳን ይዞ በኪሱ ሲራመድ ይሄ ቤት ሞቅ እንደሚል። አይ ሄኖክ ሄኖክ ቤት ተከራያለሁ ሲል እሱም ተከራይቶ ወጣ። የተባረከ ልጅ መቼም ሄኖክ ከራያለሁ ባይል ኖሮ ሙሉ ቀን እስከ መቼውም ከዚህ ቤት አይወጣም ነበር። ሙሉ ቀን ሳማ ያዳቅላል። በቀንበና አካባቢ ያሉ ሳማዎች በጣም ያቃጥላሉ። ኳስ ሜዳ አካባቢ ደግሞ ያሉት ረጅም ሰዓት ያቃጥላሉ። ሁለቱ ቢዳቀሉ ረጅም ሰዓት በኃይለኛው ያቃጥላሉ ሲል ትዝ ይለኛል። አሁን ተወ እንጂ ድሮማ ግቤ በሳማ ሳህን ሞልቶት ነበር። ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በአቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመናዊ አጃር አዲስ ሐሳቦች ማፍለቁ ልዩና ተመራጭ። ማሚዬ እንዴት ነሽ? ዳድ እንዴት ነው? በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰየኔ ልጅ ይባረክ። ዛሬውን boleygifts.com በመግባት የወዳጆ የቤተሰቡ ደስታ ምንጭ። ሳማው አቃጥሎ ነው እንደዚህ የምትንዘፈዘፈው? ምን ሳማው ብቻ ነኝ ናችሁ እንጂ አቃጥሉ። ምንድነው የሆናችሁት? ኑጡ። አሁን እንማ የሚያስጥሏችሁ መስሏችኋል? አትወጡም? ኑ ወደ ቤት። ምን በስዬ ደምን ሆነ ነው እኮ። ለምን አጥሎን? በስዬ ሳማውን ጣሎ በቃ። እንደውም ሳማ ያስፈልግም። በቡጢ ነው መዘረርሽ እያንዳንድሽ። እኔንም? ኧረ አይደለም፣ እነኝን ነው እንጂ አዳሜን። ኑጡ አሁን። እኔ ሌላ ወሬ እኮ አልፈልግም። ልጆቼን አሳልፋችሁ እንድትሰጡኝ ነው የምፈልገው። በስንቱ ልጆችን በቡጢ። ምንድን ነው ታዲያ? ምን ላድርግ? እህትዬ፣ ምንድን ነው እየሆናችሁ ያላችሁት? ኧረ አባዬ ተው፣ ይሄ ለመንገርም በጣም የሚያሳፍር ነገር እኮ ነው። እስቲ ተረጋጉ። እንደ ትልቅ ሰው ቁጭ ብለን እንነጋገር እንጂ። እኔ ቁጭ በይ እስቲ። ወዴት ነው? የምን መተዛዘል ነው? ቁጭ በል እዛ፣ ቁጭ በል። ምንድን ነው? ሳማ ገደለኝ ገደልኩት። ምንድን ነው እሱ? ምንድን ነው እሱ? ምንድን ነው ናቸው? ኧረ ኧረ፣ በጣም የሚያሳፍር ነገር ነው ጋሺ። በዘራችን የሌለ እስቲ ከቤት እንውጣ ተባብለን ተያይዘን ወጣን። ከሱቅ የምፈልገው ነገር ነበር ስጠይቅ አጣሁ። በኋላ ሱፐር ማርኬት ታገኘን እና ገባን። እቃውን አግኝቼ እስከ ከፍል ዞር እስክል ቸኮሌት ሰርቀው ጥግ ላይ ቆመዋል ተይዘው። የማይታዩ መስሏቸው እኮ ነኝ። ሱቁ ውስጥ ካሜራ ስለነበር እኮ ሲሰርቁ እጅ ከፍንጅ ተይዘው ነው። ባለሱቁ ካሜራውን ይዞ ቪዲዮውን ይዞ ቤት ድረስ መጣ። እቤታችሁ ሄጄ አመል ያለ ሰው አለና ተጠንቀቁ፣ ቴክ ኬር አይልም። እናንተ የምሰማው ነገር ሁሉ እውነት ነው? አዎ እውነት ነው። ሄኖክ የምሰማው ነገር ሁሉ እውነት ነው? አረያቴ በል ደግሞ ከመቼ ወዲህ ነው እንዲያ አመል ያመጣችሁት? ዛሬ ብቻ እኮ። አይ አይመስለኝም። አመል ሆኖባችኋል ወይም ለምዶባችኋል። ኧረ ዛሬ ብቻ እኮ ነው። እኔ እኮ አልሰረኩም። ግን ሲሰርቅ ደብቀሸዋል ሰው እንዳያዩ። የሌባ ተባባሪ ሆነሻል ማለት ነው። ሌባን የሚተባበር ራሱ ሌባ ነው። እሺ እኔ ሁለተኛ ቸኮሌት የሚባል አጠገብ አልደርስም። ሁለተኛ ገበያ አልሄድም። እኔም ዝበል እንደው ምን ሲል እጃችሁ እሺ አላችሁ? ቸኮሌቱን ሳየው ብላኝ ብላኛል። እኔ እኮ አልተናገርኩት አቃጣሪ ላለመባል ነው እንጂ ተው ስለው ነበር። በሉ ተነሱ። ስላለቀሳችሁ ዝም የምትባሉ መስሏችሁ ነው? እነሱ ዝም ቢሏችሁ እኔ አለቃችሁ። ተነሱ፣ ይቅርታ ጠይቁ። ተነሱ።
ሁለተኛ ይለመደንም ይቅርታ በጣም በሉሽ እኔ ይቅርታ አድርጌላችኋለሁ ተነሱና አባታችሁን ይቅርታ ጠይቁ እኔ አባታችሁ ነኝ የፈለጋችሁትን ብታጠፉ ይቅርታ ማድረግ አይቀርም ከኔ በለጠ ግን ይቅርታ መጠየቅ ያለበት ባለሱቁ ማሜ ነው ህፃናት ባየቁጥር ሌባ መጣብኝ ብሎ እንዲፈራ አድርጋችሁታል ይቅርታ መጠየቅ ካለባችሁ እሱ ነው አ ባሉ ምትሉትን ባሉት ይቅርታ እንድታረግልን የመጣ ነው እህ ይቅርታ እንድታረግልን የመጣ ነው እቃን ሰርቀን ስለወሰድን ይቅርታ ለምን የመጣ ነው ይገባኛል ሁላችንም ልጅ ሆነን አልፈነዋል ዋናው ጥፋቱን ማጥፋታችሁን ማመናችሁ ላይ ነው ይቅርታ አርግላችሁ አህ እንደሱ አይደለም ማሚ እንደሱ አይደለም የበሉትን በጉልበት ሰርተው እንዲከፍሉ ተስማምተው ነው የመጡት ይው ቀዳሜና እሁድ ከዚህ በኋላ ለአንድ ወር ያህል ከጥናት በኋላ ያንተናችሁ እፈልከውን ስራ ሰራቸው ስትፈልግ ጽዳት ስትፈልግ እቃ ይደርድሩ ስትፈልግ ደንበኛ ያስተናግዱልህ ይው ይደክማቸዋል ብለ እንዲብለ እንዳታስብ አሁኑኑ ማስጀመር ትችላለ ከኔ ጋር ይመለሱ ካላችሁማ ደስ ይለኛል እንደውም ሰራተኛ እየፈለኩ ነበር እንደኙ ሰራተኞች ይኸው ያው መጥረጊያ ማጥራት ጀምሩ ዳይ ዳይ ወደ ስራ በፊት ነበር ማቀርቀር ይው ካስቸገሩ ደውልልኝ ችግር የለም ደውላለሁ ወስ አመሰግናለሁ አሃ ማሚ ለሳማ ላቃጠለው የሚሆን ክሬም አለ እንዴ ልጅን መቅጣት በእኛ ጊዜ መግረፍ መቀጥቀጥ በፍርሃት ማሸበር ማለት ነበር ፍርግጥ ነው ይሄ ላንዳንዱ ወላጅ ሰርቶ ሊሆን ይችላል ግን እኔ አንድ የሚያስፈራኝ ነገር አለ በወላጅና በልጅ መሃል ፍርሃት መፈራራስ ሲመጣ መራራቅም አብሮ ይመጣል መራራቅ ሲመጣ መደባበቅ ይመጣል ልጅ እንደ ልጅ ቀርቦ አንተን በቸገረው ግራ በገባው ጊዜ ከማማከር ይርቃል ሳይታሰብ አንድ ቤት የምትኖሩ ሁለት የተለያዩ ሰዎች ትሆናላችሁ ይሄ ስሜት አድርጎ ወደ ጥላቻ ይቀየራል ምን ነው አባቴ ስፈልገው ከጎን ያልነበረም ምን ነው ልጅ እንደሌላው ሰው ልጅ ፍቅሩን አያሳየኝም ወደሚል ደስ ወደማይል ግንኙነት ይቀየራል እኔ ያንን አልፈልግም ልጆቼ እንዲፈሩኝ ሳይሆን እንዲያምኑኝ ይፈልጋለሁ የመመራቸው መንገድ ትክክለኛ እንደሆነ እንዲያምኑ ነው ፍላጎቴ ልጆች ናቸውና እርግጠኛም አይሆኑባቸው የሚያምኑበትን ነገር ሊፈታተኑ የሚችሉ ብዙ ነገሮች ይጠብቋቸዋል ያኔ የወላጅ ሚና አቅጣጫን ማሳየት ይሆናል ያ እድል ልጆቼን በፍርሃት ሸብብ እንዲያመልጠኝ አልፈልግም አንዱ ወስኝና ነኝ እንጂ ደስ ይሄው ያየን አይደል እንዴ ወደ ላይ ወደ ታች ታያለህ ደግሞ ደስ አይለም ጌቶች እንዴት አላችሁ ሙሌ ላስቸግራችሁ መጣሁ ምንድነው ነጋ አንዲት ጉዳይ ነበረኝና ለሱም ይሁን አንድ ሸሚዝ ልተኩስ ብዬ ካውዬ ናንስቼ ሰክቼ አንዴ ስለው ጂጂጂጂጂ ብሎ እንዳለ ሰፈሩ መብራት እርግም ማለት አሁን እኮ የውር ድንብሬ ነው እናንተ ጋር የመጣሁት ይሄው መብራት አለ አይደል እንዴ ጎሽ እናንተ ተርፏል ምንድነው የፈለከው አሁን ሸሚዝ ልተኩስ ነበር ያው የኔ ባይቃጠል ኖሮ አላስቸገረኝ ካውዬ ነው የፈለከው ደምት አሁን አንተ አራዳ መሆነ ነው አራዳው ፍላይ አንተ አሁን ፍላይ ነህ ፍላይ ምንድነው ያራዳው ቋንቋ መሆኑ ነው አረ በእናትህ አንተ አይደብርህም እንዴ ትልቅ ሰው አይደል እንዴ ምንድነው የማይሆን ምክንያት ከመፍጠር የምትፈልገው ነገር ፍለፍ ይቀጥታ አትጠይቅም እንዴ አይ እንደዚህ የሚያስከፋ ከሆነ እኮ ምንም ችግር የለውም ሊቀር ይችላል ይቅር ምንድነው እንደዚህ ምን ዙሪያ ጥምጥም የማይሆን ሰበብ ትፈጥራለህ ይሄን ነገር ፈልጋለሁ በለን ካለን እንሰጣለን ከሌለን እናባርራለን እ? ምን ቺ ነው ትልሚለው?
ፍላይ ምንድን ነው? ጨቄ ነው። ለቄ ይጨሰ ማለት ነው። አይደለም እንዴ? ኦ ደህና ዋላችሁ ሰዎች። ደህና ዋልክ ሉቃ? ሸሚዜ ለተኩስ ነበር ካውያ ነበርቻት። እሺ እንደዚህ ነው የሚጠየቀው አይደል? ሙልቀን እዛ መሳቢያ ውስጥ አለልህ ሄድና ተኩስ። አዎ ግን ቶሎ ነው የሚግለው። ቶሎ ተኩስበት በኋላ ጭጭጭጭ እንዳይልብህ። ጭጭ ነው ማለት ነው። ኦ እሺ ልጆች እንዴት ነው ስራ? እንዴት ነበር? ድካም እንዲህ ነው እንዴ? እኔ ልወርቅ ነው። እኔ ራሱ ድክም ብሎኛል። ማረፍ ነው የምፈልገው። ቲቪ አታዩ? የምን ቲቪ? ኧረ አስጠልቶኛል። ማሚ ያደክማቸው መሰለኝ። በስዬ እታ አባታቸው ምን እንዳይሆኑ ነው። ሙሉቀን ምንድን ነው? የኤሌክትሪክ ካውያ እኮ ነው። እና እና ታዲያ እና ታዲያ ምን ቺ አውቄያለሁ። ለጨዋታ ነው። ፍላይ መሆን ነው በአንተ ቤት።